ጤና ይስጥልኝ የራራ ሚዲያ ተከታታዮች፣ አማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን። አሁን የትግራይ ህዝብ ያጋጠመው ችግር እንግሊዞች በሁለተኛው ዓለም ጦርነት ካጋጠማቸው ችግር ጋር ተመሳሳይ ነው። በንጽጽር ወደ እናንተ የምናደርሰው ቀዳሚው መረጃችን ነው። የኤርትራ ሰራዊት የአምባገነኑ ኢሳያስን ተልእኮ ተሸክሞ በማይመለከተውና ዓላማ በሌለው ጦርነት ገብቶ ማለቅ እንደሌለበት በዴሳ ግንባር የተማረኩም የኢሳያስ ሰራዊት ገልጸዋል። የምታደምጡት ይሆናል። በሱዳን የአሜሪካ አምባሳደር ጆን ጎድፍሬይ ካርቱም ሩሲያ በቀይ ባህር ዳርቻ የጦር ሰፈር እንድትመሰረት ከፈቀደች ከባድ መዘዝ እንደሚኖረው አስጠንቅቀዋል። ሌላኛው መረጃችን ነው። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። አሁን የትግራይ ህዝብ ያጋጠመው ችግር እንግሊዞች በሁለተኛው ዓለም ጦርነት ካጋጠማቸው ችግር ጋር ተመሳሳይ ነው። እንግሊዞች እንደ ማህበረሰብ የሞራል ልህቀት ችግር ተፈጥሮባቸው ነበር። ሂትለር ጦርነቱን የጀመረው በእንግሊዝ አልነበረም። ከዛ በፊት ኦስትሪያን እጁን ዘርግቶ ጠቅልሏት ነበር። ቀጥሎ ባለው ሂደት እንደ ፖላንድ፣ ሃንጋሪ፣ ቼኮስሎቫኪያ፣ ላቲቪያና ዩጎዝላቪያ የመሳሰሉ ሀገሮችን በመውረር ከካርታ ላይ ፍቋቸዋል። እነዚህ ሀገራት ከካርታ ላይ ሲፋቁ የፖለቲካ ህልውናቸውም አብሮ ጠፋም። በወቅቱ ከጀርመን ጋር የተጎራበቱ ሀገሮች በሙሉ ሀገር ለመሆን በሂትለር አልተፈቀደላቸውም ነበር። ሁሉንም ወሮ ከካርታ ላይ አጠፋቸው እንጂ ለእንግሊዝ የተደገሰላትም ተመሳሳይ የህልውና ግብዣ ነበር። ሂትለር ከተሞችን በአውሮፕላን መደብደብ የዕለት ተዕለት እንቅስቃሴው አደረገው። ይህ ለእንግሊዞች የህልውና ብቻ ሳይሆን የህሊና ማደጋ ነበር። ለንደንም ማታ ማታ በሂትለር ቦምብ እየተደበደበች ፈራርሳ ታድራለች። ጧት ላይ ህዝቦቿ በህሊናም በህልውናም ሳይበገሩ ምንም ሳይደናገጡ ስራቸውን ይቀጥላሉ። ትግራይ ላይ በአብይ አህመድ መንግስት የተጋረጠው አደጋና እየተፈጸመ ያለውም ተመሳሳይ ነው። በፖለቲካ በኩል ትግራይን ከካርታ ለማጥፋት እየተደረገ ያለ የማንበርከክ ዘመቻ ነው። በሞራል በኩል ደግሞ የትግራይ ህዝብን አንገት በማስደፋት ሞራል አልባ በማድረግ ነው። የትግራይ ህዝብ ግን ይህንን የአብይ አህመድና ተባባሪዎቹ ሴራ በአግባቡ የተረዳ ይመስላል። አሁን በአብይ አህመድ መንግስት የተጋረጠው የትግራይ ህዝብ የህልውና አደጋ በትግራይ ሰራዊት አንጸባራቂ ድል እየተቀለበሰ ይገኛል። ከትግራይ አልፎም የኢትዮጵያ ሀገራዊ ህልውና በትግራይ ሰራዊት ትግል ላይ የሚወሰን ነው የሚመስለው። የአብይ አህመድ መንግስትም ትግራይ ከካርታ ላይ መፋቅ እንደማይችል በአግባቡ የተረዳ ይመስላል። በዚህም መሰረት የተጋረጠውን የህልውና አደጋ ወደ ህሊና አደጋ ቀይሮታል። የአብይ አህመድ መንግስትም ትግራይን ከበባ ውስጥ አስገብቶ በከፊል ከትግራይ ሲወጣም የትግራይ ህዝብ ሲርበው ህሊናውን የሚሸጥ ነው የመሰለው። የጎረቤት ክልሎችን መንገድ መዝጋቱ ችግሩ የንግድ ብቻ አልነበረም። ትግራይን ከበባ ውስጥ አስገብቶ በብቸኝነትና የጥቃት ተገላጭነት ስሜት የሚሰማው የህሊና ቁስለኛ ማህበረሰብ ለመፍጠርም ጭምር እንጂ በቅርበት እዚሁ ትግራይ ላይ ሆኖ ማንባርከክ ያልቻለውን ህዝብ በርቀት በሻሻ እናደርጋት አለን ብሎ ሲያሽሟጥጥም ተደምጧል። በአንድ ጎን 100 ዓመት ወደ ኋላ እንመልሳቸዋለን የሚለው የማንበርከክ ዘመቻ አንድ አካል ነው። በሌላ በኩል ደግሞ ያልበቃ ያለው የአብይ አህመድ መንግስት ሆን ብሎ ረሃብን በትግራይ እንደ ጦር መሳሪያ እየተጠቀመ ያለው የህሊና ጦርነት ለማድረግ ነው። በአብይ አህመድ አስተሳሰብ በጦርነትና በገንዘብ የማይገዛ የማይንበረከክ የለም። ለአብይ አህመድ የራበው ነፃነቱን ሽጦ የሚንበረከክ፣ ገንዘብ ሲያጣ ደግሞ አገሩን የሚሸጥ ነው የሚመስለው። የአብይ አህመድ ያደገበትና የኖሩበት ሊሆን ይችላል። ይህ ድርጊት የሚሰራው እና አብይ አህመድ ሰፈር ብቻ ነው። ለአብይ አህመድ የሚበላው ሲያጣ የሚተራመስ የመሰለው የትግራይ ህዝብ በነጻነት ትግራይ ላይ ሆኖ የህልውና ትግል እያደረገ ይገኛል። ምንም እንኳ የህልና ጥቃቱ እንደቀጠለ ቢሆንም አሁን የአብይ አህመድ አስተዳደር ስለሌለ በትግራይ ነጻነት አለ። ለአብይ አህመድ መንግስት በኢትዮጵያ የሚኖሩ የትግራይ ተወላጆች ቁም ሰቅል ሲያሳያቸው፣ እናንተም ትግራይ ላይ የሚኖሩ የሌላ ብሔር ተወላጆች ላይ ተመሳሳይ ነገር አድርጉባቸው እንደማለት ነው። በእርግጥ በትግራይ ላይ የምትፈጠር ትንሿ ነገር ለአብይ አህመድ ቡድን ትልቅ ድል ናት። የትግራይ ወጣት ግን ከተማና በረሃን ለይቶ የሚያውቅ ነው። ለሁሉም የትግራይ ወጣት ከተማና ገጠር ያለው ነዋሪ ነው። ትግሉ ያለው ደግሞ ጫካ ላይ መሆኑን አብጠርጥሮ ያውቃል። የትግራይ ተወላጆች ኢትዮጵያ ውስጥ ቢሰቃዩም ኢትዮጵያውያን ግን ትግራይ ውስጥ የሚኖሩት በሰላም ነው። ትግራይ አሁንም የብሔር ብሔረሰቦች ሀገር ናት። አስገራሚ የመቻቸል ባህል አላት። ይህን የሚያሳየን ደግሞ የአብይ አህመድ መንግስት በትግራይ ህዝብ ላይ የከፈተውን የህልውናና የህልና ጦርነት በአግባቡም እየተመከተ መሆኑን ነው።
በዋልንበት ጦርነት አብረውን የነበሩ በርካታ የአምባገነኑ ኢሳያስ ወታደሮች አልቀዋል ሲሉ በዴሳ ግንባር የተማረኩም የአምባገነኑ ኢሳያስ ወታደሮች ምስክርነታቸውን ሰጥተዋል። የኤርትራ ሰራዊት የአምባገነኑ ኢሳያስ ተልእኮ ተሸክሞ በማይመለከተውና ዓላማ በሌለው ጦርነት ገብቶ ማለቅ እንደሌለበት በዴሳ ግንባር የተማረኩም የኢሳያስ ቅጥረኛ ሰራዊት አክለው ገልጸዋል። የአምባገነኑ ኢሳያስ የትግራይ ሰራዊት ከያዛቸው በህይወት አትቆዩም የሚልና ሌሎች ፕሮፓጋንዳዎችን እየነዛ ኤርትራውያን በማይመለከታቸው ጦርነት እንዲያልቁ እያደረገ እንዳለ ምርኮኞቹ ገልጸዋል። በመሆኑም ኤርትራውያን ወጣቶች እጃቸውን ለትግራይ ሰራዊት እንዲሰጡ አሊያም አፈሙዛቸውን አዙረው አምባገነኑ ስርዓት እንዲታገሉ ጥሪያቸውን አስተላልፈዋል። በበረሃለ አቅጣጫ መቀለ ለመግባት ያቀደው የአምባገነኑ ኢሳያስ አፈወርቅ ሰራዊት በጀግናው የትግራይ ሰራዊት መደምሰሱንም ምርኮኞች ገልጸዋል። በሱዳን የአሜሪካ አምባሳደር ጆን ጎድፍሬይ ካርቱም ሩሲያ በቀይ ባህር ዳርቻ የጦር ሰፈር እንድትመሰረት ከፈቀደች ከባድ መዛዝ እንደሚኖረው አስጠንቅቀዋል። ከ25ታት በኋላ በሱዳን የመጀመሪያው የአሜሪካ አምባሳደር የሆኑት ጎድፍሬይ እንዲህ አይነት ውሳኔ ሱዳንን ካለም አቀፉ ማህበረሰብ መነጠል ብቻ ሳይሆን ጥቅሟን የሚጎዳ ነው ሲሉ አስገንዝበዋል። አምባሳደር ጎድፍሬይ ከሱዳን አልታየር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመስራት እንደ ፈረንጆቹ 2017 ከስልጣን ከተወገዱት ፕሬዚዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየሞከረች ነው የሚሉ አንዳንድ ሪፖርቶች አሉ ብሏል። አልበሽር ለወራት የዘለቀን ተቃውሞ ተከትሎም ከስልጣን የተወገዱት በማዚያ 2019 እንደነበር ይታወቃል። የአሜሪካው ዲፕሎማት የሱዳን መንግስት የጦር ሰፈሩ እንዲቋቋም እንዲቀጥል ከወሰነ ወይም እንደገና ለመደራደር ከወሰነም ለሱዳን ጥቅም ጎጂ ነው ሲሉ አስጠንቅቀዋል። ሁሉም ሀገሮች ከየትኞቹ ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት አላቸው ያሉት አምባሳደሩ፣ ነገር ግን እነዚህ ምርጫዎች በእርግጥ መዘዝ አላቸው ሲሉ አጽንኦት ሰጥተዋል። እንደ ዲፕሎማቱ ገለጻ አሜሪካ በሱዳን አዲስ በሲቪል የሚመራ መንግስትና ሀገሪቱን ወደ ዲሞክራሲያዊ ጎዳና የሚመልስ የሽግግር ማዕቀፍ ለማየት ትፈልጋለች። ፈረንጆቹ ህዳር 2017 ሱዳንና ሩሲያ በወታደራዊ ስልጠና የልምምድ ልውውጥና የጦር መርከቦች ወደ ሁለቱ ሀገራት ወደቦች ለማስገባት የትብብር ስምምነቶች ተፈራርመዋል ሲል ሱዳን ትሪቡን ዘግቧል። አሜሪካ ዜጎቿ ሩሲያን በአስቸኳይ ለቀው እንዲወጡ አዛለች። ፕሬዚዳንት ቭላዲሚር ፑቲን ባሳለፍነው ሳምንት 300 ሺህ ለሚሆኑ ሩሲያ ተጠባባቂ ጦር አባላት ጥሪ ማቅረባቸው ይታወሳል። ይህንን ተከትሎም አሜሪካ በሩሲያ የሚኖሩ ዜጎቿ ሞስኮን ለቀው እንዲወጡ አስጠንቅቃለች። አሜሪካ በተለይም የሩሲያና የአሜሪካ ጥምር ዜግነት ያላቸው ዜጎችን ሞስኮን ለቀው እንዲወጡ ማዘዟን ቪኦኤ ዘግቧል። ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ አሜሪካ ኤምባሲ እንዳይሄዱና ከሩሲያ እንዳይወጡ ልትከለክል እንደምትችል ተገልጿል። አሜሪካውያንም ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የተለያዩ አካባቢዎች ያሉ ዜጎች በተዘጋጀላቸው የንግድ አውሮፕላኖች ታግዘው እንዲወጡ ስትልም ዋሽንግተን አስታውቃለች። እንዲሁም በተሽከርካሪ በመጓዝ በቀጣዮቹ ጥቂት ቀናት ውስጥ ሞስኮን ለቃችሁ ውጡ ያለችው አሜሪካ ይህ ድል ሊቆይ አይችልም ተብሏል። በሞስኮ ያለው የአሜሪካ ኤምባሲ በሩሲያ ላሉ አሜሪካውያን ድጋፍ ለማድረግ ብዙ ውስንነት ስላሉበት ዜጎች በራሳቸው ወጪ እንዲጓዙ ተነግሯል። በሩሲያ ያሉ የአሜሪካ ራሳቸው ከየትኛው ፖለቲካ እንቅስቃሴዎች ራሳቸው እንዲቆጠብ አሜሪካ አሳስባለች። የትኛውንም የተቃውሞ እንቅስቃሴዎች ጨምሮ በግላቸው የማህበራዊ ትስስር ገጾች ላይም ማንኛውም ነገር ከማጋራት እንዲቆጠቡ አሜሪካ አሳስባለች። ሩሲያ በአሜሪካ ስለተሰጠው ማሳሰቢያዎች እስካሁን በይፋ የተናገረችው ነገር የለም። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸውን አጫጭር ዜናዎች በዚህ አበቃን። መልካም ቆይታም